በሌላ ቪዲዮ ከች ብዬ መጥቻለሁኝ። ላችሁ የመጣሁት ቪዲዮ ይጠቅማችኋል ብያለሁ። አብዛኞቻችን ዲስክ ወይም ፍላሽ ሃርድ ድራይቭ የሚለው ነገር ይኖራል። ምክንያቱም ፕሌስ ዲጂታላይዜሽን ነው። ዳታዎችን የምናዘዋውረው በዲጂታላይዜሽን ነው። ስፔሻሊ ወረቀት ላይ ያሉ ነገሮች እየቀሩ ነው ማለት። ስለዚህ አብዛኞቹ በፍላሽ ዲስክ ነው ዳታችንን መረጃችን የምናዘዋውረው። ስለዚህ ብዙዎቻችን ፍላሻችን ይበላሻል። በእርግጠኝነት ስለዚህ ብዙ አይነት የፍላሽ ችግሮች ይኖራሉ። ከነኚህ ውስጥ አንዱና ኮመን የሆነው the file of direct corrupted and unreachable ሚል ኮመን የሆነ ብዙዎቻችን ፍላሽ ላይ የሚከሰት ማለት ነው። ይህን ችግር ሲከሰትብን እንዴት ነው እናስተካክለው? ወይ ደግሞ ወደ ኮምፒውተር ቤት ወይ ሞባይል ቤት ሄደን ከፍተኛ ገንዘብ ከፍለን እንዲስተካከል መጠየቅ የለብንም። በራሳችን በቀላል መንገድ ነው የምናስተካክለው የሚለውን ነገር ይዤላችሁ መጥቻለሁ። ሲምፕል ኮማንድ ራሳችን ኮማንድ የምናስተካክለው ነገር ሲምፕል፣ ምንም ማይከብድ፣ ማንኛውም ሰው ማስተካከል የሚችል የሚስተካከል ነገር ነው። እንዴት ነው የምናስተካክለው? ቀጥታ ወደ ቪዲዮ ገባና ስቴፑን ተከተሉት። የምናስተካክለው ሲኤምዲ ኮማንድ ትከፍታላችሁ። ዊንዶው ላይ አሳሪ ታደርጋላችሁ። ዩቲዩብ ላይ የምትጽፈውን ኮማንድ ይሁንና እሱን ትጽፋላችሁ። ከዛ በኋላ አልከፍት ያላችሁ ፍላሻችሁ ይከፍታል ማለት ነው። ችግሩ ኤረር ነው የሚያሳየው። ጀስት ላይክ እንደዛ አይነት ኤረር ነው የሚያሳየው። ተመልከቱ፣ ስክሪን ላይ እንደምታዩት የዛ አይነት ኤረር ያሳያችኋል። እንደዛ አይነት ኤረር ያሳያችኋል ማለት። ስለዚህ ኤረር ነው ማለት ያሳያችሁ። በመሆኑም ተከተሉኝ፣ ይጠቅማችኋል ብዬ አስባለሁ። ስለዚህ ፍላሽ እንደዚህ ከተበላሸ መጣል ቀረ ማለት ነው። ቀጣይ ወደ ኔክስት ኮማንድ ራይቲንግ ወይ ሄዳለሁ። ጤና ክቡራትና ክቡራን የቻናሌ ቤተሰቦች እንደምን አላችሁ? ዛሬ ሁሉም ሰው ፍላሽ ዲስክ ይኖረዋል ከአንድ ኮምፒውተር ወደ ሌላ ኮምፒውተር ለማስተላለፍ ማለት ነው። ስለዚህ ኮመን የሆኑ ፕሮብሌሞችን ውስጥ አንዱን ዋናውን የሚከሰተውን ችግር ይዤ መጥቻለሁ። ይህ ችግር ከተከሰተባችሁ ፍላሹን እንዳትጥሉት ማለት ይስተካከላል። The file or the directory is corrupted and unreachable. And such type of problems can be solved easily by using cmd command ማለት ነው። cmd command በመጠቀም ሶልቭ ልናደርገው እንችላለን ማለት። ስለዚህ ይሄኛውን ኮማንድ ስቴፑን ተከተሉኝና ፍላሽ ዲስካችሁን ማስተካከል ትችላላችሁ ማለት ነው። ኦኬ ኦፕን cmd command ታይፕ chkdsk ስፔስ /f ስፔስ e ሌተር e ኮሎን ፕሬስ ኢንተር ከዛ ኢንተርን ትጫናላችሁ ማለት ነው። ከዛ ኢ የምትለው የመጨረሻዋ የፍላሽ ዲስካችሁ ሌተሯ ናት ማለት ነው። ስለዚህ ኢ ላይ ዲም ሊሆን ይችላል ጂም ሊሆን ይችላል ማለት ነው። ፕሬስ ታደርጋላችሁ አውቶማቲካሊ ዊንዶውስ ሲስተማችን ፍላሽ ዲስካችን ፋይላችን ሪከቨር አድርጎ ይከፍትልናል። ሆኖም ይህ ችግር የሚከሰትበት ምክንያት ምንድነው፣ እንዴት ነው የሚከሰተው የሚለውን ነገር በቀጣይ ጥቂት ልላችሁ እወዳለሁ። ከዚህ ቪዲዮ የተማራችሁት ነገር ያለ ይመስለኛል አይደል? ነገር ወይ ነው ቻችሁ ችግር ነው ብዬ አስባለሁ። ይህን ፋይል ኦር ዳይሬክተሪ ኮራፕትድ ኦር አንሪቸብል ፕሮብሌምስ እንዴት ይከሰታል የሚለውን ነገር ጥቂት ልበላችሁና ቪዲዮ እንጨርሳለሁ። አሁን ማስተካከል እንችላችኋል፣ ግን የሚከሰተው በምንድን ነው የሚለው ነገር ስንመጣበት ኮምፒውተር ፍላሽ ዲስካችሁን ፍላሽ ሃርድ ድራይቫችሁን ኮምፒውተር ላይ ሰክታችሁ የሆነ ፋይል ከፍላሽ ላይ ከፍታችሁ ወይም ደግሞ ኮፒ ያደረጋችሁ ወይም ደግሞ ፍላሽ ዲስኩ ላይ ያለ ፋይል ኮምፒውተራችን ሪዲ ያነበበው ወይም እየተጠቀመው ባለበት ሰዓት ላይ ኢንጀክት ሳታረጉ ማለት ነው ኢንጀክት ወይም ደግሞ እንዲነቀል ፍሪ አፕ ሳታረጉ ፍላሻችሁን ከኮምፒውተር ላይ የምትነቅሉት ከሆነ እንደዛ አይነት ችግር ይከሰታል። አብዛኛው ኮመኑ ፕሮብሌም የኛው ችግር ነው። ስለዚህ ኮምፒውተራችሁ ላይ ፍላሽ ሰክታችሁ በፊት ፍላሽ ላይ የነበረው ፋይል ኮምፒውተር ላይ ተከፍቶ ከሆነ ወይም ደግሞ ኮምፒውተራችን እያነበቡ ከሆነ ሪዲ ያደረግንበት ከሆነ ስንነቅለው ፋይላችን ዳይሬክተሪ ኮራፕት በሚሆንበት ጊዜ ፍላሻችን ሌላ ጊዜ አስገብተን ስንከፍተው አይከፍትልንም፣ አናገኘው እንችላለን ማለት። ስለዚህ ለዛሬ አሁን ያልኳችሁን ነገር አድርጉ። ችግሩ አፕን ሆነም ቅድም ባሳየኋችሁ ኮማንድ ላይ ሶልቭ አድርጉ ፕሮብሌማችሁን። ስለ ፍላሽ ሃርድ ድራይቭ ችግሮችም አሉ፣ እነሱ ሶሉሽናቸውን እየመጣሉ። ግዴታ ፎርማት እንድታደርጉ የሚያስገድባችሁ ታይም አለ። እሱን ነገር እንዴት ነው የምናስተካክለው የሚለውን ነገር
በቀጣይ ወይም በሌላ ቪዲዮ እንገናኛለን። መልካም ቆይታ። የአዲስ ሳይንስ ቤተሰቦች ሁኑ። ይጠቅማል ካላችሁ ሼር እና ሰብስክራይብ